የመስቀል በዓል በክርስትና እምነት ተከታዮች ዘንድ ተከበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ ባስተላለፉት የእንኳን አደረሳችሁ መልእክት የመስቀል በዓል የመዳን ምክንያት የፍቅርና የወዳጅነት ምልክትም ተደርጎ ይከበራል ብለዋል። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል በሰላም አደረሳችሁ። በቅድስት ቤተክርስቲያን ከሚከበሩት ታላላቅ በዓላት አንዱ በዓለ መስቀል ሲሆን ስለ መስቀል መናገር ማለት ስለ ሰው ልጅ የድህነት ታሪክ መናገር ነው። መስቀሉ የመዳናችን ብቻ ሳይሆን የሕይወትና የድል አድራጊነት ምልክታችንም ነውና በመስቀሉ እርቅና ሰላም፣ ነፃነትና ተስፋ ይሰበካሉ። ቅዱስ መስቀል እርቅ የተፈጸመበት አደባባይ፣ አማናዊው የአዲስ ኪዳን መስዋዕት የተሰዋበት መንበር ነው። የዘንድሮ በዓል የግብፁ እስክንድሪያ ጳጳስና የመንበረ ማርቆስ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎድሮስ ዳግማዊ ኢትዮጵያን እየጎበኙ ባሉበትና የመስቀል በዓል በዓለም ቅርስነት በተመዘገበ ማግስት መከበሩ ልዩ እንደሚያደርገው ተናግረዋል። የብፁዕ ወቅዱስ አቡነ ቴዎድሮስ ዳግማዊ በኢትዮጵያ የሚያደርጉት ቆይታ የሁለቱን አገራት ሃይማኖታዊና ታሪካዊ ግንኙነት እንደሚያጠናክርም ነው ብፁዕ ወቅዱስ አቡነ ማቲያስ የገለጹት። ብፁዕ ወቅዱስ አቡነ ቴዎድሮስ ዳግማዊ በበኩላቸው በዓሉ ፍቅርና ወዳጅነትን ይፈጥራል በማለት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የኔ ፍቅርና ከኔ ጋር አብረውኝ የመጡ ልዑካን ከኮፕቲክ ቤተክርስቲያን ለኢትዮጵያ ሕዝብ ለማድረስ እንወዳለን። በዚህ የደስታችሁ የበዓላችሁ ተካፋዮች በመሆናችን ደግሞ በጣም ደስተኞች ነን። ليبارك الرب إثيوبيا وكنيستها وليبارك مصر المقدس تكون مع جميعكم يا كدوس مسكلون بركتن كل جنغاريون أشكركم كثيرا لتعمى مسكنات جوالهم